ጠቅላይ ሚኒስትሩ እንዲህ ሲሉ ተናግረዋል። አዲስ አበባ ላይ አዛንም ሆነ ቅዳሴ መደረግ የለበትም። ያዛን ጥሪ ይደረገው ኑና ስገዱ ለማለት ነው። እነዚህ ሁለት እምነቶች ለማጥፋት ቆርጦ መስራት ከጀመረ ሰንበት ወጥ ብሏል። ሙስሊሞች የትኛው የኦርቶዶክስ ቤተክርስቲያን በጠበጠን ሲሉ ተሰምተዋል። ድምጽ ብዙ ቱሪስት ብዙ ሰው ብዙ በሽተኛ ክርስቲያኖች የትኛው የሙስሊም አዛን በጠበጠን ሲሉ ተሰምተዋል። አንደኛ ድምጽ በየታክሲ ተራው በየአደባባዩ ሞንታርቦ ይዘው ሪሁ ሲሉ የሚውሉትን እስቲ አስቆሙልን። እንስል ነው በሰው እንጀራ ለመግባት አይደለም። አንድ ደብር ላይ ያሉ 12 የስብከት ወንጌል አላፊዎች ሐዋርያት ዓለም ላይ የሰሩትን እነሱ ደብራቸው ላይ መስራት አለበት። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ የምኖርበት ተስፋ። ሰላም ጤና ይስጥልኝ ውድና ተከበራችሁ የኢኦቲ ሪአክቲቬት ሰዎች እንደምን ቆያችሁልኝ? አብደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮዎች መካከል እንግዲህ ብዙዎችን እያነጋገረና እያስቆጣ የሚገኘው ጠቅላይ ሚኒስትራችን ዶክተር አብይ አህመድ አዛን ድምጽና የቅዳሴ ድምጽ ሀገሪቷን እየረበሸ ነው የሚገኘውና ይቁም ድምጽ ብዙ ቱሪስት ብዙ ሰው ብዙ በሽተኛ ብዙ ስራ ያለው ሰው አዲስ አበባ ውስጥ ተኝቶ ማደር አይችልም። በዛም ላይ እንግዲህ ብዙዎች ሐሳባቸውን እየሰጡ ይገኛሉ። እነዚህ ሁለት እምነቶች ለማጥፋት ቆርጦ መስራት ከጀመረ ሰንበት ወጥ ብሏል። በየታክሲ ተራው በየአደባባዩ ሞንታርቦ ይዘው ሪሁ ሲሉ የሚውሉትን እስቲ አስቆሙልን። እንዲሁም ደግሞ መምህራችን መምህር ሄኖክ ኃይለ ለስብከተ ወንጌል አላፊዎች በሙሉ ለኢትዮጵያውያን በሙሉ ማለት ነው ያስተላለፉት ትልቅ መልእክት አለና እሱንም የማስመለከታችሁ ይሆናል። እንስል ነው በሰው እንጀራ ለመግባት አይደለም። ማሁን ወይም ሞኖክሲያ እንደፍሮ አስረግዞ አስወልዷል የተባለው አባት እንግዲህ የሰጠው ምላሽ አለና ያንን ነገር የማስደምጣችሁ ይሆናል። አንድን ግለሰብ ያለ መረጃ ያለ ማስረጃ ሲወነጀል ሲከሰስ ሁላችሁም ይሄ ቪዲዮ ተጀምሩ ላይክ ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁን ካላችሁ ሰብስክራይብ ምቱላ መንካ ተቀላቀሉ። አራት በድሉ ነራት በድሉ ተው አራት በድሉ አረ ላይክ ፎሎ አርግ ተው አትበድል ምንድነው ዝም ብለህ የምታየው? አንተ ዝም ብለህ ከምታየው ፎሎ ላይክ ቢታደርግ ለኔ ጥቅም ነው ለአንተ ምንም አይጎዳም። በቃ ተው ትላንት እንደነገርኳችሁ እንግዲህ ሁለት ቻናል ከፍተናልና አጭር መልስ የሚቻላል ነውና ለተለያዩ ጥያቄዎች አጭር መልስ የምንሰጥበት እንዲሁም ደግሞ የእናንተንም ሐሳብ ያቀረበን እዛ ጋር የምንመለከትበት ይሆናል። ቪዲዮ ለመላክ ከፈለጋችሁ እዚህ ጋር ከስር ባለው በቴሌግራም በኩልም ቪዲዮ ላኩልኝ። ያስተባብራለሁ የምትሉትንም እዚህ ጋር ብዙዎች ይለወጡበታል የምትሉት ቪዲዮ ካለ ላኩልኝ። የመጽሐፍ ቅዱስ ጥያቄዎች፣ ከነኚህ አምስት የመጽሐፍ ቅዱስ ጥያቄዎች ውስጥ ስንት ይመለሳሉ? ራሳችሁንም ፈትኑ። በመጨረሻም ኮመንት ላይ ከአምስት ስንት እንዳመጣችሁ አስቀምጡልኝ። ስንት እንዳመጣችሁ የያዛችሁና ጥያቄ ቁጥር አንድ አስቀምጣላችሁ ማለት ነው። ያው ለማወቅ ያክል ጌታችን ኢየሱስ ክርስቶስ በምድረ በዳ ሰይጣን ስንት ጊዜ ፈተነው? ሀ 3 ጊዜ፣ ለ 7 ጊዜ፣ ሐ መርሃ 1 ጊዜ፣ መ 40 ጊዜ። ሞከሩኔ ሀ 3 ጊዜ ነው ማለት መልሱ ሀ 3 ጊዜ። ጥያቄ ቁጥር 2 የቅዱስ ጳውሎስ የቀደመ ስሙ ማን ነው? ሀ ሳኦል፣ ለ ሳሙኤል፣ ሐ መርሃ ዴማስ፣ መ ሳውል። ማን ነው? ከሀ እና ከመ አንዱ ነው የሚሆነው እንደኔ አስተሳሰብ ማለት ነው። መልሱ መ ሳውል። ጥያቄ ቁጥር 3 የመጥምቁ ዮሐንስ እናት ማን ናት? ሀ ኤልሳቤጥ፣ ለ መግደላዊት ማርያም፣ ሐ መርሃ ሐና፣ መ ሳራ። ሀ ኤልሳቤጥ። መልሱ ሀ ኤልሳቤጥ። ጥያቄ ቁጥር 4 ሕዝቡን ከግብጽ ያወጣ ዘንድ እግዚአብሔር የመረጠው ማንን ነው? ሀ ዳዊትን፣ ለ አሮንን፣ ሐ መርሃ ሙሴን፣ መ ኢያሱን። ሐ መርሃ ሙሴን። መልሱ ሐ መርሃ ሙሴን። ጥያቄ ቁጥር 5 ኢየሱስ ክርስቶስ ናትናኤልን የት ነው የሚያውቀው? ሀ ቤተ መቅደስ፣ ለ ከበለስ በታች፣ ሐ መርሃ ቤተልሔም፣ መ እውነትን ለመናገር ትላንትና አገልግሎት ላይ እያለን ይሄ ጥያቄ ጠይቆ ነበርና ከዛ ሰምቼዋለሁ። ከበለሷ ስር ነው የሚሆነው ከዛ እንደሰማሁት ማለት ነው። አላውቀውም ነበር ግን
مرسو لا كبلس بتاج كأمست سنت دامت أشوف بكومنت لاس أردت بلش يالله إن أنت سنت بلس أشوف يا أمست ليوني تشال كذا أمست ليه أشوف لاله نا استي سنت دامت أشوف كومنت لاس كم دولين كومنت كم أشوف بفيس غن أول يوم ما أشوف فيديو يوم نا أشوف أشوف تاشو كذا وعار أند لاي بس فولي بتاعنا سرني يا مالنا وديو ديو نيو نانجست دامت أمارات يا مي يا مي أترقو جات النت يقلت الدماغ جات النت من يبل يقلت البلاتشو لمن أنا جت النجية نقلت اللشالة، أوم بس وجدت سنا كبوكين، يجت أجن يجوس بستس جت النت بعلمون كجون، إنديرا، بزوز زيت أقف بيه، بني مسنا كرسو نود كولنوب، بني مسنا كرسو بزونو، إندي ألمان جت أجن يجوس بستس، بني أكتر سنا كرسو بزونو، مكني ألتون. يسوع كرستوس بزي كلام ليسين وات سقوش بزوجة سنة كرب كتير عندنا عندنا تاملك سيفنا عند فلاتنيا بسنا قلون قلقي سوستنيا بسلا سلا بدرت سنة كرست ساسا شاسا شيلس دينك لجوج إيشو دينك لجوج شاكر بكم داني شيء تولاي باند كانوا استك عند مليون برا يتاعين ترى شو عن قبل تاتشو خيال تشو أسرت إنسات ألف تال أوردي باسرت إنسات عند مليون فيو كاعينش أصير شيء برضه متى شيء برضه شالله مشالله يالله نبر كومرياني شيء تونا أصير إنسان سال كارل فبوالا كأند كم بوالا مالنا كأند ميلين أند رتب أند ميلين نو هي ميلوس كم كارس بدرس يالله أوس جو دمو كذاب ليبل تشرالنا إيش اللي زينكري يا أشي نواناس بكومرياني شيء تلا كارل شو أشي مالنا استواناتنا استي أند ميلوس أمرنا يالله نجنا سال نكراشو بلوات يالله ملتقيت يا ما بلاتشن الناس مالية منات كتاتش يا قوانيا كلي ملاتش ولتا ما هو يقالو تنيا سمبالن رجيم بدومين ناتي ناستلن انقري يا ابباق ابراكيدان فرينا تشلي جننا يني اصلا من دنو تيك توك لاي اندن نزيات فيديو مالن نو تيك توك لاي سرات شاچو بزو فيديو چالو I think كسلاسة بلا فيديو شناچو نا انزان هلا سبسبي باولت پارتين بيون لما سرات اسبي اللو فيديو يسوان فيديو بشا سبسبن انسرالن مالن نو لاندكن الناس دي هي أصحاب لاي من أساس ستار لاتشو. يسرا لنا ويم فيديو تكرر سؤال وردي. يلدا كم بترو سوتش كار لاتشو أصحاب لاتشو كم تلاس كم دولن. لبناون سبسو مسألة على السكة لبسو. أرجعوا يون كهان عندي سيل تيجا أتشو. أباتي يسألوا تمس عفي جسانة. لبناي أي سب سب لني. عفي بيان بن لبناي أي ترجم لني. رسو دنا جاوا درمو. كلو سانو بفتصوم حساب لاتشو إيا سوينا يا راتكو. إن بان الناس أتني يجمعرو. يدر رسوتن إني قبل باتشين. ليلا يا سبن بقى ብቻ እንደ እነርሱ بنናገር እንደ ገደልና እንደ ዋሻ ሆነን በእግዚአብሔር እንደመቀለድ ነው ጸሎትም አይሆንልንም እንግዲህ ያፍ ጸሎቴ ቀድመ እግዚአብሔር የማይደርስ ከሆነ ጸሎቴን ብተው ይሻላል ወይስ ባልተው ይሻላል ብሎ ጠየቃቸው እርሳቸውም እንዲህ ሲሉ መለሱለት አይነ ስውር ሰው በዘንጉ ምድርን እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው ድምጹን ሰምቶ ይመታኛል ብሎ እንደሚሸሽለት ሁሉ አንተም አስተውለ ባትጸልይም በአፍህም የቃል እግዚአብሔርን መንኳኳት እየሰሙ አጋንንትን መሸሽ ቻቻይ ቀረምና ምንም ጸሎት ቀድመ እግዚአብሔር ባይደርስም ጸሎትህንም አትተው አጋንንተንም ማባረር ጥቅም አለውና ብዙ ከመጸለየው አንዳንድ ጊዜም ልብህ የሚወድቅባት ቃል ተጠራቅማ ወደ እግዚአብሔር እንድትደርስልህ ምንም ዝሮ ልብ ብትሆንም አፍህም ፍጥረቱ ነውና አንተው ወዳይ አንተው አኩራፊ እንዳትሆን በአፍህም ብቻ ቢሆን መነጋገሩን አትተው ለወንድማችን ቃሉን ያሰማልን ረጂም ድምና እናስተልን በዚያ በዚያ ዛብ ላይ በዚያ ሳብ ላይ እንደምናገረው ምንድነው የሆነ ንግግር አለውላችን እንደምናገረው አሁን አንድ ሰው ጸሎት ማድረግ እየፈለገ ሁላችንም ማለት ነው ጸሎት ማድረግ እየፈለገ ነው ቤተክርስቲያን ሄደን ውዳሴ ማርያም አላዝንም የእለቱን የሚነበበው ነው ውዳሴ ማርያምን ክፍል በጭንቅላችን ላድናቆን ይችላል አብዛኞቻችን እና ስልክ ይዘናል ስልክ ውስጥ አለ ግን ከስልክ አይነበብም ብለን ተተነምነው ሰዎች አለን አናነብም ብለን እና እዚያ ሳለም እንደምሰጠው እንዳን ሰው ማለት ነው የግል ሐሳብ ነው ይሄና እንደዚያ ምናረክ ሰዎች አለን ከስልክ አይነበብም ብለን ተተነምኑ ሰዎች አለን አው እርግጥ ነው ከስልክ ምንም አይነበብም ከስልክ መንፈሳዊ ነገሮችን መጣቀም የለብንም መዝሙር ከመስማት ውጪ ጸሎት ከስልክ ላይ ማድረግ ምናምን አይፈቀድም ምክንያቱም አንድ ሰው ዳሴ ማርያምን ደግሞ ከጥረሰ በኋላ ይስማል ስልካችን ለመሳብ ደግሞ
أسبوت. تلازم من النوم. كسلك وداسي ما رام عيننا ببلا كم منناكم جن. صلواتكم كم منناكم. كسلك عشان بنانا بوم ملكا منو بينجني. مكين عصب سلك عشان رسم مسافر قال يروح يشلال. ترونا قال يروح يشلال. بيعبدوا كسلك عشان رسالة. مزاف ودرس ولا سلك عشان رسالة. ما تفنى قال يالنا. ترونا قال ماله. تلازم زمانو بعوض أسخلوجي متكام على بينجني. عيد الرقم. أو عيد الرقم. مسوي بترشان سرال. أفكدم. كسلك لا صلوات ما رج. جن. صلوات على نارقم كم منن. بنارقو عشان. يلا ما راج كليلنا بنارقو عارفنا بينجنا. يوم باتك مش مي بالا بالا الله بتعمل كرتار قولي. إن أما راج كليلنا يم بنارقو نكبنو. رزي وداسي مره ملازم. صلوات على نارقم كم منن. إخزيابرن قري أتعرف تسمع. إخزيابرن بنتقول باتشين كتلاقيه نكو. أبات أشين راسو بكي كونه وداسي مره ملا ياسفل لقيشلان. رزي من النوم. النارقم بلن أمبي بلن كم منو تام مكينات كم من فتر. أما راج كليلنا كسل كاتشلا بنارقم كوان. نورمال نو باين نجندان نسونا استي بزيم لا يالاچو نساب كومنت لاس كم دولين كن كسل كاي فكرا على لكم لمالتي ياكلنا بدغاي لو ودباشين قالوت ني اسمالن انقتل ساو ساچو اتچين ترند سمولن نجي تيك توك لاي سي زواوري نبره فيديو نو يجمو جيب يميبال سويي اسمو اندازا لالم كن اندازا بلا سماو تولتالنا በዛ ስታይል ነው ቪዲዮ ሰራው እንጂ ያ ነገር የለው እንዴ ብሬ ተረጋጋ ምን ሆነ ነው ፉ ጊዜውን ያወከው እንኳን ደረታችንን ነፍተን አይደለም እኮ አንገታችንን ዝቅ አድርገን እንኳን ጊዜው ይከፋ ነው ደሞ ያብይጾም ነው ባብይጾም ደሞ ስጋችንን ለነፍሳችን የምናስገዛበት ጊዜ ወደ እግዚአብሔር እጅጉን የምንቀርብበት ጊዜ ነው እንዴ ምን ሆነ ነው ብሬ ብዙ ነገር ያወከ በዚህ ወቅት በማይረባ ነገር ጊዜያችንን ማሳለፍ አይጠበቅብንም ሀገራችን ኢትዮጵያ ብሎም ክብራችን ቤተክርስቲያን ያለችበትን ሁኔታ ታቃለ ፈተና ውስጥ ናት አባቶቻችን በየገዳሙ እየታረዱበት ባለበት ወቅት በማይረባ ነገር ጊዜህን ማሳለፍ የለብህም እጅጉን ወደ ቤተክርስቲያን ቀርበን ወደ አባቶቻችን ቀርበን የበደለነውን እየካስን የቀማነውን እየመለስን ይህንን ጾም የበረከት እንዲያደርግልን መለመን አለብን አዎ ትክክል ሁላችንም ማረግ ያለብን ማስቀደም ያለብን ነገር ማስቀደም አለብን ለስፖርቱም ግዚ ያለው አሁን ጾም ላይ ሆነ ስፖርት የምትሰራ ከሆነ በመጀመሪያ ለጤናታችን ሁላ ጉዳት አለው ስፖርት ጾም ላይ ሆነ ስፖርት መስራት ሁለተኛ ደግሞ አይደለም ወንድሞቻችንም እንዳሉት አይደለም አንገትህ ነፍተህ ቀና ብለህ ለመሄድ ጎንበስ ብለህ ብትሄዱላ ሊያ ችግር የሚፈጠረው ኢትዮጵያ ውስጥና ስለዚህ በቻልነው አቅም ሁላችንም ራችን አረጋግተን ለዚህ ጾም ግዜ ሰጥተን እቺን 55 ዋን ቀን በነጹል ልባችን በነጹል ህሊና መጾም አለብን የሚል ሐሳብ ነው ያለኝ ወንድሞቻችን ቃሎትን ያሰማለን ያንን መልእክት ነው ያዘለውና በድጋሚ ቃሎትን ያሰማልን እንቀጥል አቤት ቅዳሴ ላይ እሁድ ቀን እኮ ቪዲዮ ይዞ መቆም ነው ሰው ይገባል ይወጣል ይገባል አሃዱ እየተባለ አንዳንዶቻችን ቀጥ ብለን አሃዱ ሲባል እየሰማን አንዱ ልፍ ሲል አጠቁም እኛም አቆረጥን ቅዳሴው ነው ማለት እሱ ምንም አይመስለው ምን አሃዱ ይባሉ ምንድነው እሱ ይመጣል አውደምሮቱ ላይ መስቀል አይበሉት ምን አይሉት የሆነ ነገር ይሰራል ከዛ ይሳለማል ውዳም ጻፍ ውስጥ የሆነ 100 ብር ይከታል ደሞ ኮራ ያለ ደሞ ይወጣል በቃ አለቀ ቅዳሴ የተቀደሰ አንዳንዶቹ መቅጦሪያ ጫዋሉ ቋቋቋ ፈሪሳዊነት ነው ጻፍት ፈሪሳውያን እንደዚህ ናቸው እንዲሰሙ እንዲታዩ ይፈልጋሉ ቅዳሴ የተቀደሰ ወለሉ ዱዓ እስኪል ድረስ የሚሰግዱ ሰዎች አሉ ሰው ሁሉ እስኪሰማ ፈሪሳዊነት ነው ይሄን ጸሎት አይሰማም እግዚአብሔር እንደዚህ አይደለም የማህበር ጸሎት ሆነ የማህበር ጸሎት ሰው ያስቀድሳል ነጠላ ለብሶ ጥሩ ነው ልክ አሜን ከተባለ በኋላ ነጠላውን ማጠፍ የሚጀምረው የት ነው መቅደስ ውስጥ እዛው ያራግፋል ግማሹ ግራና ቀኝ ይዞ ያጥፋል እዛ ቤተ መቅደስ ውስጥ ሆኖ ቤተ ክርስቲያን ውስጥ አራክፎ ነጠላውን ፌስታል ውስጥ ከቶ ይወጣል ምን ማለት ነው እንደምናቀው አዱ ሲባሉ ላይ የምንሄድበት ሰዓት ላይ ነው ሆነ ይደረስ ነው አዱ ሲባል አንድ ሰው አይቆምም ዝም ብሎ መግባት ነው መውጣት ቅዳሴ ከተጀመረ በኋላ መግባት መውጣት ላይ ነውና በነገራችን ላይ ቅዳሴ ሲባል ጠቅላይ ሚኒስትራችን ያለው ነገር ሰምታችሁታል ቅዳሴና አዛን ከተሞችን እየረበሹ ነው ያሉትና ተወያዩበት ለማስቆም ማለት ነው የሚን ነገር ተነግሯልና በጣም ነው ግርም ያለኝ እኔም እስቲ አንዳንድ ሙስሊሞቻችንም ሆኑ ክርስቲያኖችም ሐሳብ ይሰጡበት ይገኛሉ እናንተም ሐሳብ ሰጣላችሁ ብዬንም ማስበው እዚህ ነገር ላይ እስቲ አንድ ወንድማችን ያለውን ነገር ላሰማችሁ ምን ኖረው እኛ ሚበጣበጥንን ምናውቀው እኛ ከተማዋን እርበሽ አርጎ ያሸብረን ምናውቀው እኛ ሙስሊሞች የትኛው የኦርቶዶክስ ቤተክርስቲያን በጠበጠን ሲሉ ተሰምተዋል? ክርስቲያኖች የትኛው የሙስሊም አዛን በጠበጠን ሲሉ ተሰምቷል? የትኛው በሽተኛ የዚህ ቤተክርስቲያን የዚህ ሙስሊም መስጊድ ድምጽ በጠበጠኝ ሲል ተሰምቷል? የትኛው የመጣ እንግዳ
يات بوت علي يبيت كريستيان إنه يمسك الدمس بتأبت أنا سيل تسمتار على سمان ونتلم من نجار على سمان يلكون بيمن درو بيسافرو بيمن وريابيتو بيمن جدو تكفتو جورو أتنين ميادنا كروتين نايت كلابوش إسكاز زغولين بيكون دومينيو متقاطع قصر يتكفتو متى تبي تبلو جن جورو ميبتو سودان سبيتوشين إسكاز زغولين بيا تاكسي تراو بيا دبابايو مونتار بويزو سيلو يميولوتن استياس كومولين هاو بسكل سي عند ياسلم النام نتكتيا ونش إيه أرتدوكس نونا ياسلم النام نتكتيا ونش لما يسد تشونا سالاس دمتاتسو تقلي منيسترو اندي سيلو تناغروال عدسا بالاي آزان مونه قداسي مدرق اللبتم مكنياتوم يكتموان واريم هنا كوج امي متاتوريست مارا فالچالم سلام اياد تانو سيل تناغروال يهنن ملك تودمو يهيمانو تاباتوش بارلوبت واند سبسا بالاي أستل الفال. أونت لما النجار يعد سواه حزب سلام ينسى ونجار بينور ينور ود النتنا بسلام وتو يمقبات يدهن الناس قاتنجي عزان النك التاسي يهيوتو عند أكل يهيوتو عند كفل هونو لزمنات ينور النجار من النجار النزيم بلتهم نتوش لايت أتون كسرو النزيم بلتهم نتوش لما أتفات أرضو مسرات كجمرة سنبت وتبال وجاني هوي كمن كزيون بلاي عند النتنا أنا. بس هكلا أونت لما النجار كوا. تقلعوا يا من دونه من توريستوش ويم غوينيوش وده سو بس ماتو يربش عشون يمجنونا هي النجار لماسكهم تناك عقرون يا روت كتموس يربش عشون يمجنون مسكير يا زان دمس إننا يا كداسي دمس يربش عشون يا لو بلال لنا إني عندي يا كيلين كنا إيش يعكس سمو يا زان تريمي درجو نون ناس قدولا مالتهم ديلا من ملك تيلو ملك تو يا سب ماشوا ساد درسوار نونو እናዚህ ጋር ወደ ነው ያለው ጠቅላይ ሚኒስትራችን አዛን ማለት ነው ተሰብስቦ ማለት ነው ብሎ እየተናገረ ነበር ጠቅላይው ማለት ነው አዛን ማለት ምንም ትርጉም የለውም ነው እንዴ ነው እኔ እንደሰማሁት ከሆነ አዛን ማለት አምላክ ታላቅ ነው አላህ ትልቅ ነው እንደማለት ለተናገረ መሰለኝ ካልሳሳትኩኝ ብቻ ከዛ ጋር የሚገናኝ ነው ዳይሬክት ትርጉም ባይሆን ማለት ነው እና ትርጉም የለውም ምንም ነገር የለውም ለማለት እንዴት ይደፈራል ነው ይሄን የሚያክል ቃል ይሄን የሚያክል አላህ አክበር ይያሉ ሲ አዛን ሲሉ ይያዚሙ ነው እንግዲህ ህዝቡን የሚጠሩትና ምንም ትርጉም የለውም ሊባል እንዴት ቻለ የሚለው የመጀመሪያ ጥያቄ ሁለተኛው ደግሞ ቱሪስቶች ወደ ኢትዮጵያ ይመጡ ለምንድን ነው ኢትዮጵያ ውስጥ የሚታይ ነገር አለ አለ ኢትዮጵያ ውስጥ የሚታይ ነገር አሁን አዲስ አበባ ላይ እነዚህ ያድዋ 00 ፕሮጀክቶች ከመሰራታቸው በፊት ሸራተን ፓርኩ ከመሰራቱ በፊት የሚታይ ነገር አለ ኢትዮጵያ ውስጥ ምንም የለም እኮ የሚታይ ነገር እስቲ እስካሁን ድረስ ኢትዮጵያ ውስጥ ታይቶ ለአን የሚያጠግብ ነገር ያለ አይመስለኝም አዲስ አበባ ከአዲስ አበባ ውጪ ማለት ነው እና ቱሪስቶች ደግሞ ከመጡ የሚመጡ ወደ አዲስ አበባ አይደለም እኮ ወደ ሌላ ስፍራ ወደ ክፍለ ሀገሮች ነው ክፍለ ሀገሮች ሄዶ ደግሞ እንደው የሚያውቁ ተባለ መስጊድ ያያሉ የተለያየ በጣም የሚያማምሩ ጥንታዊ መስጊዶች አሉ ጥንታዊ ቤተክርስቲያኖች አሉ እነዛን ለማየት የነሱን ዜማ ለመስማት ጥምቀት ላይ ለምሳሌ ያክል ጥምቀት ላይ ይመጣ አንድ ቱሪስት ምን ለማየት ነው የሚመጣው አድዋ 00 ኖ የቤተክርስቲያን ስርዓትና በዓል ለማየት ነው የሚመጣው እንጂ አሁን የተሰራው ንግዚያው ነገር ለማየት አይመጣም እና ይቁም ሲባል እንዴት ነው እነሱ ቆ ለመስማት ይመጡ ሁላቆ ይሄን ነገር ነው እንጂ ይሄንን አሁን የሰራውን ነገር ለማይስ ይመጡ አይመስለኝም እንደዛ ከመጡ እንኳን ዝምታ ቦታ ከመር ከፈለጉ እነሱን የሚረብሽ ከሆነ አለ በቃ አሁን የሰሩ አላ ወለዛ ይሄዱና እዛ ይመልከቱ እንጂ እንዴት ነው እዚህ ጋር አምልኮ ለስንት አመታት ለስንት ሺህ አመታት ሲቀርብ የመጣ አምልኮ ያምልኮ ስርዓት አሁን ላይ ይቆም ተወያዩበት ማለት ትንሽ የሚያስገድ አይመስለኝም ተቀላያችንና ብቻ በዚህ ጉዳይ ላይ ያላችሁን ሐሳብ ኮሜንት ላይ አስቀምጡልን እኛ ረበሽን ካላልን ባለ በነገራችን ላይ ያሳብ የተነሳው ከየት መስላችሁ ባለፈው ትዝታው የተናገረ ነበር ምን ብሎ የመስጊድ ድምጽና የቅዳሴ ድምጽ የረበሽን ነው ብሎ ሲናገር ነበር ትዝታው ሳሙኤል እና ከዛ ጋር ተያያዘና አሁን ደሞ ይሄ ነገር መጣ ይሄ ነገር ወዲያ ነገር ነው የሚወስደው አሁን ልክ አይመስለኝም እንደ አንድ ሰው የግል ሐሳብ ነው ይሄ መቀነስ አለበት እሺ ይቀነስ እንዴት ነው ለማስቆም ተወያዩ የሚል ሐሳብ የሚሰጠው የሚል ጥያቄ ያለኝና ብቻስ ያላችሁን ሐሳብ ኮሜንት ላይ አስቀምጡልን እስቲ ሌላኛው ደግሞ እንግዲህ አንድ አባት ተብየው አባት ነው ይባል አባት ነው ይባላልና የሆነችን መልክሴ ደፍሮ አስረግዟል የሚል ቪዲዮ እኔም ሰርቼላችሁ ነበር ሲናገር ነበርና ይሄን ደግሞ ብፁዕ ቅዱስ አቡነ አብርሃም ሰምተው ዝም ብለዋል አባታችን አቡነ አብርሃም ሰምተው ዝም ብለዋል የሚል ነገር ተነስተዋል እናስ አንድ ወንድማችን የሰጠውን አሳብ ነግራቸዋለሁ በነገራችን ላይ ይሄ ጉዳይ አሁን ወደ ዲኤንኤ
مرمرة هيدوال وده دم مرمرة ما لنو يمرمر يلجوم يمرمر عباس يوم ينام يمرمر شجر اللي بينبرال لنا بس يعندون ما تشين ساتونا صاب النسمة بزي عباس دراء يتنسى هنا صاب عندنا نجرم بل ما نقصين يعني مثله عند تدفركم مثلكون في جامير تشلالج مولو ما بتعلى تدفري عندي دي هون في مالت مولو ما بتعلى اوكي ሁለተኛ ነገር ደግሞ ይልዩ የሳቸው መሆኑ ከተረጋገጠ ይሄን በህክምና ማረጋገጡ ቀላል ነው ዲኤንኤ ማሰራት ነው በእኛ ደረጃ አውሃይት እንግዲህ ማህበራዊ ድረገጽ ላይ በጣም ሲያናፍሱ የነበሩ ሚዲያዎች አሉ አንድን ግለሰብ ያለ መረጃ ያለ ማስረጃ ሲወነጀል ሲከሰስ እንዲህ ነው ማለት ከባር ነው ሁለተኛ ኮንዲሽን እና ታይም ጠብቃኖች እዚህ ተመጣጣቸው ምክንያቱም እዩ ጩፋ ላይ ዘመቻ ጀምረን ስለነበረ በግጤቅ እዩ ጩፋና አብሮት የነበረው በግጤቅ የሚለው ጥያቄ እየጋለ ሲመጣ ይቺ ሴት መጣች ሲሚልቲኒየስሊ ደም እንድታጤኑት ነው እንፈልጋ ከዚያሳ አባቶች ተገደሉ አቴንሽን ለመሳብ ዝቋላ አባቶች ተረሸኑ ሂደቱን እንድታዩት ነው መንፈልገው ይህች ሴት ልጇ ዲኤንኤ ተመርምሮ የዚህ የነኚህ አባት ልጅ ካልሆነ በግ ትጠየቃለች ከሆነ ደግሞ ህግ ይጠየቃል ተደፈር ያለው ብትል በተከለ ለወንድማችን ቃልን ያሰማልን ምንድነው አሁን ያስተባልከለት ምንድነው ለማረሳሳት የመጣ ነገር ነው ይሄ ነገር ኡነት ካልሆነ በስተቀር እኚህ አባ ይኚህ ልጅ የኚህ አባት ልጅ ካልሆነ በስተቀር ወለድኩ ያለችው ልጅ ለማረሳሳት በዛን ጊዜ ተዝካላችሁ ፓስተር እየጮፋ የሆነ ቄስ ተብያ አምጥቶ ልብስ አለ አስለብሶ ምናምን ያሱ የነበረበት አሉ ከዛም በኋላ ደግሞ አባቶቻችን በዚህ ዋላ ገዳም ተገደሉ ምን ደረሰባቸው የምናቅ ነው ያን ነገር ለማረሳሳት የመጠረገሩ ሊሆን ይችላል ካልተረጋገጠ ማለት ስለዚህ ይሄ ነገር ሳይረጋገጥ ምንም ቪዲዮ ባንሰራ አሁን ዩቲዩብ ላይ ብገቡ ብዙ ቪዲዮዎች አሉ እኔ እንኳን የሰራሁት ቪዲዮ አለ እና ሳናረጋገጥ ነገር ሳናረጋገጥ እንደዚህ ነገር ላይ ባንፈረድ ብዙዎችን አሳሪ ሰጠን ነበር እኛ አባት እንዴት ልክ አይደለም ግን ልክ አይደለም እነት ከሆነ አሁን ልጅ የሳቸው ከሆነ ልክ አይደለም ብዙ አባታችን አቡነ አብርሃምም መጠየቅ አለባቸው ሰምተው ዝም ካሉ እኛ አባትም መጠየቅ አለባቸው ግን ይሄ ነገር ውሸት ከሆነ እቺ ሴት እየመጠየቅ አለባት ይሄ ነገር መጣውቃ አለበት ለማለት ነው የቪዲዮ ያመጣውላችሁና ማንኛውም አዲስ ነገር ካለ ወደ ዲኤን መርመራ ሄደዋል አሁን ላይ ዲኤንኤ መርመራ ተጀምራ መሰለኝ ብቻ ሲመረመርና የሚታወቅ ወይም እርግጠኛ ሆኖ ነገር ሲነገር ቪዲዮ ይችላል የመጣውና ማለት ነው እስቲ ወደ ወንድም ወደ መምህራችን መምህር ዲያቆን ሄኖክ ያለ ቪዲዮ እንሂድ አንዳንድ አድባራት 12 የስብከት ወንጌል አላፊዎች አሉ። በስንት ደብር? በአንድ ደብር። ይህን ስል በሰው እንጀራ ለመግባት አይደለም። ቢያንስ አንድ ደብር ላይ ያሉ 12 የስብከት ወንጌል አላፊዎች ሐዋርያት ዓለም ላይ የሰሩትን እነሱ ደብራቸው ላይ መስራት አለባቸው። ችግር የለውም ቤተክርስቲያን የሥጋም የነፍስም መጠጊያ ነች። ግን 12 ሰባኪ ወንጌል ካለ በአንድ ደብር እነዚያ ሰዎች ሐዋርያት ዓለም ላይ የሰሩትን እዚያ ደብር ላይ መስራት መቻል አለባቸው። ኃላፊነት እኮ 12 ሰዎች ነው። ሰራተኞቹ ጥቂቶች ናቸው ይችላልው በሚሉ ሰዎች ስራ ሰርቶ ያቀም እግዚአብሔር በታሪኩ በደንብ የሰራ ልምድ ያላቸው አሁን ምሁራን ቢሆኑ 12 የተሰበሰቡት ክርስትና ዓለም ላይ ዳረሰ ሲጨቃጨቁ እስካሁን ክርስትና እዛው እስራኤል ላይ ይቀር አንደኛ ተሰብስበው ስትራቴጂካሊ ይባባላሉ አይደል ክርስትናን አሁን በዚህ ሰዓት መስበክ በዛ ላይ በሮም ቅኛ ገዛ ስር ነው ያለው አብዛኛው ዓለም አይደል በዚህ ሪስክ ባለበት ሰዓት አሁን ሪስክ ማኔጅመንት ፊዚቢሊቲ ስተዲ ሲሉዋዛው ቁጭ ብለው ይቀሩ ነበር አለመማር ጸጋኩ ነው አንዳንድ አዎ ለመመራችን ቃላቱን ያሰማል እነቱን ለመናገር አሁን ላይ የሚታዩ ነገር በጣም ደባሪና በጣም የሚያስጠላ ነገር ነውና አሁን ግን ከቅርብ ጊዜ ወዲህ የሆነ ትንሽ ለውጥ መጥቷል ከሁለት አመት ነው ከአንድ አመት በኋላ የሆነ ለውጥ እየመጣ ነው የሚገኘውና ዶሮ ላይ ስብከተ ወንጌል ሲባል መመራችንም እንዲያውት 12ቱም ተቀምጠው ዝም ብለው ይቀመጣሉ እንጂ በቃ ምንም ነገር አይሰራም ነበር አሁን ላይ ትንሽ ለውጥ እየመጣ ነው ያለው ሐዋርያት 12 ሆነው ዓለም አይጭን ዓለም በአራቱም አቅጣጫ አስተምረው ክርስቲያን ካደረጉ የክርስቶስን ቤተክርስቲያን ከመሰረቱ እንዴት ነው ይሄን የሚያክል ሰው ይሄን የሚያክል ምእመን ባለበት ሀገር ሌላ አይነት ነው ላይ ይፈጠረቻለው ኢትዮጵያ እኮ ከ3000 አመት በፊት ነው
ክርስቲያን ተቀበለችው ከጃንደረባው ጀምራ ማለት ነው። ከዛ ቢስም የነበረ ነገር ነው። ከጃንደረባው ጀምራ ክርስቲያን ተቀበለ ማስፋፋት የነበረባት ሰዓት ነበር። ከአፍሪካ ኢትዮጵያም አልፋ የአፍሪካን ሀገሮች የክርስትና እምነት ተከታይ የክርስቶስ እምነት ተከታይ ማረግ ነበረባቸው እንደ ኢትዮጵያ ቤተ እምነት ማለት ነው። ግን ይሄ የቤተክርስቲያን ድክመት ሳይሆን የአስተዳደር ወይም የ በቦታ ላይ የሚገኙ ሰዎች ድክመት ነው ብዬ ነው የማስበውና በዚህም ላይ ሲያላችሁን ሐሳብ ወይም ራሳችሁ ያዙት ያላችሁንም ሐሳብ ኮሜንት ላይ አስቀምጡልኝ ማለት ነው። የዘሩራችንም ይሄን ነው ስለነበረው ቪዲዮአችን አውፕ እንደተማራችሁበት እና ቁም ነገርም እንደሰራችሁበት ምንም አልጠራጠርም። ከስር ያለውን ቻናል የገባችሁላችሁም ሰብስክራይብ ማድረጋችሁን እንዳትረሱ። የጠየቃችሁንም ጥያቄ ሐሳቡን ኮሜንት ላይ አስቀምጡልኝ ስለ ልጅቷ ማለት ነው። በቀጣይ ባሪፍና በምርት ቪዲዮስ ከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።